ናችሁ ሁሉ ሰላም በዛሬው ኬሚስትሪ ትምህርት ቪዲዮ ይዤላችሁ ቀርበኩት ለ11ኛ ክፍል የሚሆን ኬሚስትሪ ትምህርት ነው። በዛሬው ትምህርታችን ቻፕተር 1 ስለ ፋንዳሜንታል ኮንሴፕት ኢን ኬሚስትሪ ዘሆል ዩኒቱን በአጭር የትምህርት ቪዲዮ ይዤላችሁ ቀርበያለሁ ማለት ነው። ለዩቲዩብ ቻናሉ አዲስ የሆናችሁ ሰብስክራይብ ያደርጋችሁ እንድም ለጓደኞቻችሁ ሼር በማድረግ ኬሚስትሪን ከኔ ጋር መማር ትችላላችሁ። ወደ ትምህርታችን እንግዲህ ዩኒት 1 ስለ ፋንዳሜንታል ኮንሴፕት ኢን ኬሚስትሪ ዋና ፋንዳሜንታል ኮንሴፕቶችን ብቻ የምናይ ይሆና ማለት ነው። ስለዚህ በመጽሐፋችሁ ፔጅ 3 ላይ ጀምረን የምናየው ፋንዳሜንታል ኮንሴፕት ኢን ኬሚስትሪ ወይም ኢንትሮዳክሽን ኦፍ ኬሚስትሪ ላይ የምናየው ነው። ስለዚህ what is ኬሚስትሪ ወይንም ስኮፕ ኦፍ ኬሚስትሪ ከሚለው ነገር እንጀምራለን ማለት ነው። እንግዲህ ኬሚስትሪ ብዙ አይነት አድቫንቴጅ አለው ጥቅም አለው ማለት ነው። ፔጅ 4 ላይ መጽሐፋችሁ ላይ እንደምታዩ ኖርማል ኬሚስትሪ ለአግሪካልቸር ባይ ሜኪንግ ፈርቲላይዘር ኢንሴክቲሳይድ እንዲሁም ደግሞ በፕሪዘርቫቲቭ ኮንቴንት ወይንም ምግብን ፕሪዘርቭ በማድረግ ለምሳሌ እንደነ ሶፍት ድሪንኪንግ ለረጅም ታይም እንዲቆዩ የሚያስፈልጋቸውን ኬሚካሎችን በማዘጋጀት ዳይስ ወይንም ቀለሞችን በመስራት ለሼልተር ሲመንት በመስራት እንዲሁም ደግሞ ድራግ ሜዲሲን በመስራት ዳይናሚት ፋየርወርክ ብለን እንጠራቸው እነዚህ አይነት አድቫንቴጆች አሉት ማለት ነው። እንደ ፔትሮሊየም ኬሚካል ብለን እንጠራቸው ደግሞ እንደ ዲዝል ኤንድ ፔትሮል ያን እንጠራቸው እነዚህ ነገሮች ሁሉ በመጥቀም ዴይሊ ላይፍ ላይ ትልቅ አድቫንቴጅ አለው ኬሚስትሪ ማለት ነው። ስለዚህ እንጀምር ኖርማሊ 1.1 ዘ ስኮፕ ኦፍ ኬሚስትሪ የኬሚስትሪ ትልቁ ነገር ወይም ዋና ዴፊኒሽኑ ምን ይባላል? አት ዘ ኤንድ ኦፍ ዲስ ሴክሽን you should be able to know define chemistry scope of chemistry ኬሚስትሪን ራሱ ዲፋይንድ ማድረግ አለባችሁ። ሌላው distinguish the major field of chemistry የኬሚስትሪ major ፊልዶች አሉ በስሩ የሚጠቃለሉ ማለት ነው። ሌላኛው subdivision of branch of chemistry ብለን እንጠራቸው ነገር ነው ያለን። እሺ definition of chemistry chemistry is the science that deals with the matter and change that undergoes chemistry በመጠራው ኖርማሊ ናቹራል ሳይንስ ነው ግን የሚያጠናው ስለምንድን ነው ማለት ነው። ኬሚስትሪ ዲፋይንስ ታደርጉ ዴፊኒሽን ኦፍ ኬሚስትሪ ወስዱ ኬሚስትሪ ስታዲ አባውት ዋት ኮምፖዚሽን ኦፍ ማተር ኤንድ ቼንጅ ኦፍ ማተር ባንድ ይሄን ነገር ነው ያለ ቼንጅ ኦፍ ማተር ይሄን ነገር ሁሉ ነገሮችን ባንድ ያለ composition of matter ስንል ስለ ስሪቱ ያጠናልናል። አንድ ማተር ወይም anything that have a mass and occupy space ብለን የምንጠራው ከምን አይነት ነገር እንደተሰራ የሚያጠናልን የናቹራል ሳይንስ ፊልድ ነው ማለት ነው። ሌላኛው ስለ change of matter ነው። change of matter ስንል this may be physical change or chemical change ሊሆን ይችላል። ስለዚህ ነገርም በሰፊው የሚያይልን ይሆና ማለት ነው። ይሄ የኬሚስትሪ ማጥናት የሚጨው ሌላኛው ፕሮፐርቲ ያጠናል። ፕሮፐርቲ ስንል ፊዚካል ፕሮፐርቲ ኦር ኬሚካል ፕሮፐርቲ ቼንጅ እና ፕሮፐርቲ ልዩነት አላቸው። ቼንጅ ኢን ተርምስ ኦፍ ሳይዝ ወይም ቮሊዩም ሊሆን ይችላል እንድም ደግሞ የስሪቱ ቼንጅ ሊሆን ይችላል። ፕሮፐርቲ ላይ ግን ስንመጣ ካራክተር ነው ማለት ያንድ ነገር ቶታሊ ሊገልጽልን የሚችለው ነገር ነው ማለት ነው። ስለዚህ ይሄ ኬሚስትሪን ዲፋይንድ ስናደርግ የምናገኘው ነገር ነው። ሌላኛው ኬሚስትሪ ስለ ፊዚካል ፕሮፐርቲ በሰፊው ያጠና ኬሚካል ፕሮፐርቲ ላይ ያጠና ግን እዚች ላይ ማየት ያለባችሁ የኬሚስትሪ ስኮፕ ኦፍ ኬሚስትሪ ከሚለው ውስጥ ስለ ፊዚካል ፕሮፐርቲ በሁለት እንከፍላቸዋለን ፊዚካል ፕሮፐርቲ። ስለዚህ ፊዚካል ፕሮፐርቲ ክላሲፋይ ኢንቱ 2 ፊዚካል ፕሮፐርቲ ክላሲፋይ ኢንቱ 2 ኢንቴንሲቭ ፊዚካል ፕሮፐርቲ ኢንቴንሲቭ physical property and extensive physical property አሁን physical property እንደምናቀው ሁሉ ጊዜም composition ላይ depend አይሆንም size ላይ shape ላይ እንደነዚህ አይነት ነገሮች ላይ ነው depend የሚሆነውና physical property በሁለት ይከፈላል ማለት ነው። intensive physical property a property that depends on only quality ላይ ብቻ depend የሚሆነው ማለት ነው። ኢንቴንሲቭ ፊዚካል ፕሮፐርቲ ብለን እንጠራው ኳሊቲ ስንል ሳይዝ ላይ ዲፔንድ አይሆንም ወይንም አይደንቲቲ ኦፍ ሰብስታንስ ላይ ነው ዲፔንድ የሚሆነው ማለት ነው። አይደንቲቲ of substance and substance መለያው ላይ ብቻ ነው ዲፔንድ ሊሆን የሚችለው ማለት ነው ወይም ታይፑ ላይ ብቻ ነው ዲፔንድ ሊሆን የሚችለው ለምሳሌ 10 gram of gold እና 0.00 gram of gold እነዚህ ሁለቱ ብትወስዱ 10 gram of gold ያለው density እና 0.001 gram of gold ያለው density ሁለታቸውም ማሳቸው ቢቀያየርም ግን የጎልድ density always constant ነው አይቀየርም ማለት ነው እና አይነቱ ላይ ነው ጎልድ በመሆኑ ብቻ የጎልድ density አይቀየርም አይረን በመሆኑ ብቻ የአይረን density በምንም አይነት ምክንያት ልዩነት ያመጣል የፈለጋችሁትን amount ብትወስዱ density ሊቀየር አይችልም ግን እዛ ላይ ፎርሙላው ትንሽ ልዩነት ስለሚያመጣ የምናይ ይሆናል ችግር የለውም The extensive physical property is a property that depends on amount of substance but not quality. Amount like depending on the extensive physical property. So the extensive physical property. Extensive physical property is size like depending on the amount like depending on the amount. Amount ላይ depend በሚችል ለምሳሌ ብንወስ ማስ አለ amount ላይ depend ይሆናል እንዲሁም length አለ size ላይ depend ይሆናል ማለት ነው area የምንጠራቸው volume እንደነዚህ አይነት ነገሮች size ላይ depend የሚሆኑ ነገሮች ናቸው ማለት ነው ስለዚህ extensive physical property a property that depends on amount of substance or size of substance but not quality quality ላይ ግን በፍጹም depend አይሆንም ማለት ነው ስለዚህ ይሄ normally ስለ extensive ነው ማለት ነው intensive ላይ ግን በደንብ በኤግዛምፕል ደረጃ ስነግራችሁ intensive physical property ላይ እንጠራናቸው totally quality ላይ depend የሚሆኑ like color እንዲሁም ደግሞ እዚህ ላይ density specific gravity እንደዚህ ያለ መጠራቸው conductivity resistivity ያንም ተራቸው ማተሩ ላይ ብቻ ዲፔንድ የሚሆን conductivity of heat or electricity it is a intensive physical property ማለት ነው ኳሊቲው ላይ ነው ዲፔንድ የሚሆነው ማለት ነው ለምሳሌ copper have high ability to conduct electricity and heat ብንባል ይሄ የኮፐር ባህሪ ነው የራሱ ተፈጥሮ ነው ማለት ነው ስለዚህ ትንሽዋን ኮፐር በኋላ ትልቁን ኮፐር የኮንዳክቲቪቲ ኔቸሩ አይቀየርም ማለት ነው የራሱ ነው ማለት ነው ስለዚህ how we can identify which physical property is intensive and which physical property is extensive የሚለውን ነገር መለየት እንችላለን አንድ ጠቅለል ያለ ፎርሙላ እንቀራችሁ intensive physical property ለመለየት እና extensive ለመለየት intensive and extensive physical property ለመለየት የሆነች ፎርሙላ ሰጣችኋለሁ ጀነራል እና ለሁሉም ነገር ላይ ያገለግላችሁ ይችላል ግን most of the time ለብዙዎች ያገለግላል ለምሳሌ extensive ብለን ምንጠማን intensive ብለን ምንጠራው which is equal to extensive over extensive ብታደርጉ intensive ይመጣል ሁሉ ጊዜ ሌላ ደግሞ extensive ብላችሁ ምትጠሩት አንደኛ intensive times what extensive ማድረግም ትችላላችሁ ግን ዋና ነገር intensive physical property ለማግኘት አንድ ጊዜ extensive over extensive ሁሉ ጊዜ intensive ይሰጣል እንዲሁም ደግሞ intensive plus intensive always intensive ነው አንድ አይነት ነገር ነው እያወራን ያለነው ማለት ነው እስቲ በኤግዛምፕል ደረጃ ለምሳሌ density which is equal to mass over volume mass it is extensive physical property that divided by volume also extensive physical property but density is intensive physical property እንደዛ አድርገን መስራት ትችላላችሁ ሌላው specific gravity ብለን ምንጠራው intensive physical property ነው ምክንያቱም specific gravity ብለ ማለት density of any substance that divided by ወይም liquid substance ይሆኑ ማለት ነው divided by density of water it is specific gravity ይባላል ስለዚህ density intensive ነው intensive over intensive ድጋሚ intensive እንደሚሰጠው intensive ለintensive ስታካፍሉ ማን ይሰጣል ማለት ነው ራሱ intensiveን ይሰጠናል ማለት ነው ስለዚህ እቺ scope of chemistry ያያለችው ነገር በዚህ አይነት መልክ ታይታላችሁ ማለት ነው ሌላው ዴፊኒሽን ኦፍ ኬሚስትሪ ነግራችሁ ኬሚስትሪ ዲፋይንስ እናደርግነው ሜጀር ፊልድ ኦፍ ኬሚስትሪ ኬሚስትሪ የራሱ ፊልዶች አሉት እዚህ በመጽሐፋቸው አንድ አምስት ፊልዶችን ሊስት አድርጎልናል ወይ አራት ፊልዶችን ሊስት አድርጎልናል መጽሐፋችሁ የመጀመሪያው ሜጀር ፊልድ ኦፍ ኬሚስትሪ ስንል ኬሚስትሪ ከነ ፊዚክስ ጋር ከነ ባዮሎጂ ጋር እንዲሁም ደግሞ ከሌላ ከጂኦሎጂ ጋር ሪሌትድ መሆን ይችላል ማለት ነው የመጀመሪያው እስቲ ኢንኦርጋኒክ ኬሚስትሪ እንውሰድ ኢንኦርጋኒክ ኬሚስትሪ ኢንኦርጋኒክ ኬሚስትሪ ስንል ኬሚስትሪ ብለን የምንጠራው ማለት ነው ኢንኦርጋኒክ ኬሚስትሪ የምንጠራው ስለ ኢንኦርጋኒክ ሰብስታንስ ወይም ስለ ሚነራል ብቻ የሚያጠና ማለት ነው ስለ ሚነራልስ የሚያጠና ኢንኦርጋኒክ ኬሚስትሪ ተብሎ ይጠራል ሚነራልስ ስንል ስለ ኤክስትራክሽን አይረን ሊሆን ይችላል ኮፐር ሊሆን ይችላል ብቻ ነን ካርቦን ኮንቲንስ ስለሆኑ ኮምፓውንድ የሚያጠና የኬሚስትሪ ትልቅ ብራንች ነው ምን ተብሎ ይጠራል ኢንኦርጋኒክ ኬሚስትሪ ብለን እንጠራዋለን ማለት ነው ሌላኛው ኦርጋኒክ ኬሚስትሪ ነው ኦርጋኒክ ኬሚስትሪ ስንል it is a branch of chemistry study about carbon containing compound carbon containing compound ብቻ የሚያጠና ነው ማለት ነው carbon containing ስንል generally from the name what we understand organic it is organic compound ላይ የሚያጠና ማለት organic compound ብለን ነው የምንጠራው ማለት ነው carbon containing compound it is organic compound except ሁሉም ካርቦን የያዙ ኦርጋኒኮች አይደሉም except like what carbon dioxide ወይም oxide of carbon carbon monoxide carbon disulfide ብዙ ኮምፓውንዶች እንደነ ሲያናይድ ካርቦኔት ራሱ CO3 ያሉበት ሁሉ ማለት ነው እንደነዚህ አይነቱን ኢንክሉድ ያደርጋል ግን ዋናው ነገር ኦርጋኒክ ኬሚስትሪ ስለ ካርቦን ኮንቴይን ኮምፓውንድ የሚያጠና የኬሚስትሪ ትምህርት ፊልድ ነው ማለት ነው ኦኬ ስለዚህ ኦርጋኒክ ኬሚስትሪ ብለን ተጠራነው ይሄ ነው ማለት ነው ሌላው ፊዚካል ኬሚስትሪ ነው ፊዚካል ኬሚስትሪ it is a combination of physics and chemistry ነው ፊዚካል ኬሚስትሪ ብለን ተጠራው ፊዚክስን እና ኬሚስትሪን ባንድ ያዘ ነው ፊዚካል ኬሚስትሪ ማለት ያው ፊዚክስ እንደማለት ነው ኬሚስትሪ ኬሚስትሪ ነው ማለት ነው ስለዚህ ፊዚክስ ስተዲ የሚያደርገው ደግሞ ስለ ፊዚካል ፕሮፐርቲ ኦፍ ማተር ኤንድ ሞሽን ነው ስለዚህ ፊዚካል ኬሚስትሪ ብለን የምንጠራው ፕሮፐርቲ ኦፍ ማተር የሚያጠናልን ነው ማለት ፕሮፐርቲስ ኦፍ ማተር የሚያጠናልን የኬሚስትሪ ትምህርት ዘርፍ ነው ማለት ነው በውስጡ ስለ ቢሄቪየር ኤንድ ዜር ኢንተራክሽን ኦፍ ማተር ስለሆነ የሚያጠናው በውስጡ ምን ይኖራሉ ማለት ነው ለምሳሌ ኮንዳክቲቪቲ ሊሆን ይችላል boiling point melting point restivity ብዙ አይነት ነገሮች በውስጡ ማጥናት ይችላል ማለት ስለዚህ physical chemistry is a branch of chemistry that study about physical property or behavior of matter የሚያጠና ነው ማለት ነው ሌላኛው analytical chemistry ነው analytical chemistry it is a branch of chemistry study about analysis of matter ሊሆን ይችላል testing ላይ ዲፔንድ የሚሆን የኬሚስትሪ ትምህርት ፊልድ ነው ማለት ነው ስለዚህ analytical chemistry is a branch of chemistry which concern with the development of theoretical foundation and a method of chemical analysis and chemical analysis ማድረግ ለምሳሌ ይሄ ኮፐር ነው ይሄኛው አይረን ነው ኤክስትራክሽን ሜተድ ላይ ብዙ ጥናቶችን መስራት የሚችል የኬሚስትሪ ትምህርት ፊልድ አይነት ነው ማለት ነው chemical analysis ስንል ኳሊቲቲቭሊ ሊሆን ይችላል ኳንቲቴቲቭሊም ሊሆን ይችላል ማለት ነው በብዛትም ሊሆን ይችላል እንደም ደግሞ በኳሊቲም ደረጃ ሊሆን ይችላል ብቻ አናላይስ እናደርጋለን ያለውን አማውንት ይሄን ያህል ኮምፖዚሽን አለው ይሄን ያህል ስሪት አለው ብለን መጥራት የምንችልበት ወይም ማጥናት የሚችል የኬሚስትሪ ትምህርት ዘርፍ analytical chemistry ተብሎ ይጠራል ባይዘወይ እነዚህ አሁን የነገርኳችሁ ብዙ ጊዜ ለኢንትራንስ ኤግዛም ላይ ኮንሰርን የሚሆኑ አይደሉም ማለት ነው ዲፔንደንት ነው አይደሉም አሁን ከማሳያችሁ በኋላ በተለይ ኢንትራንስ ኤግዛም በሰፊው የሚመጣባቸው ናቸው የመጀመሪያው ስለ ሜጀርመንት ኤንድ ዩኒትስ ኢን ኬሚስትሪ የሚሆነው ነገር ነው በደንብ ማወቅ የሚጠበቅባችሁ ኬሚስትሪ ልኬት እና ዩኒት ብለን ሜጀርመንት ልኬት ነው መለካት ነው እዚህ ላይ ዩኒት ስንል ድራይቭ ዩኒት ኤንድ ኤስአይ ዩኒት አለ ማለት ነው ስለዚህ ስለ ሜጀርመንት ኤንድ ዩኒት ኢን ኬሚስትሪ የሚሆነው ነገር አብረን እንይ። የመጀመሪያው SI ዩኒት ነው። SI ዩኒት ወይም ኢንተርናሽናል ሲስተም ኦፍ ዩኒት ብለን የምንጠራው አለ። እዚ ላይ ፋንዳሜንታል SI ዩኒቶች አሉ። ለእናንተ አዲስ አይደለም። ፊዚክስ ላይ ኬሚስትሪ ላይ ሎወር ክላስ አብረን ያየናችሁ ናችሁ። we have seven fundamental SI ዩኒቶች አሉ ማለት ነው። ሰባት SI ዩኒት አሉ። ብዙ ጊዜ ቤዚክ SI ዩኒትን ስናስቀምጥ CGS ሲስተም እና MKS ሲስተም ለምንጠራቸው አሉ። CGS ሲስተማ ሴንቲሜትር፣ ግራም፣ ሰከንድ ሲስተም እንዲሁም ደግሞ MKS ለምንጠራው ደግሞ ሜትር፣ ኪሎግራም ኤንድ ሰከንድ ሲስተም ይላል። ምንጠራቸው ሁለት አይነት ክፍሎች አሉት ማለት ነው። ለምሳሌ ሴንቲሜትር፣ ግራም፣ ሰከንድ በእንደነዚህ አይመልክ ለንጠራንቻ ግን ዋናው ነገር ለኛ ሰባት ፋንዳሜንታል SI ዩኒቶች አሉን ወይም ቤዚክ SI ዩኒቶች ብለን እንጠራቸው አሉ ማለት ነው። እነሱና ዋናቸው እስቲ አብረን እንይ። seven fundamental SI ዩኒት ብለን እንጠራቸው። የመጀመሪያው ማስ ነው። ማስን የሚለካው in terms of ኪሎግራም ነው። ሌንግዝ አለ። የመጀመሪያው ማስ አለ። ኪሎግራም ነው ዩኒቱ። እንዲሁም ደግሞ ሌንግዝ አለ። ሜትር ነው SI ዩኒቱ። ሴንቲሜትር ማለታችንም ቴምፕሬቸር አለ። ይሄም ዩኒቱ ሰክማንም ኬልቪን ነው። ታይም አለ። ታይም ዩኒቱ ሰከንድ ነው። እንዲሁም ደግሞ አማውንት ኦፍ ሰብስታንስ ወይም አቮጋድሮ አማውንት ኦፍ ሰብስታንስ ብለን የምንጠራው አለ። ይሄኛው ሞል ነው። ቲዝ ሞል። በተጨማሪ ሊሚነስ ኢንቴንሲቲ ኦር ፍሌም እሱን የምናይበት ካንድላ አለ። ሊሚነስ ኢንቴንሲቲ ካንድላ ፍሌም ኦፍ ላይት ይሄኛው ወይም ብራይትነስ ኦፍ ላይት ሊሚነስ ኢንቴንሲቲ ይባላል። እሱ ነገር አለ። ከረንት ከረንት ወይም ኤሌክትሪካል ከረንት በመጣው ኤሌክትሪካል ከረንት ኢዝ አምፒር ነው ሜጀር የምናደርግበት ማለት ነው። እነዚህ ሰባት ፋንዳሜንታል SI ዩኒቶች ናቸው ማለት ነው። ስለዚህ ማስ በኪሎግራም ይለካል ዋና እንትኑ ማለት ነው። ሌንግዝ በሜትር ነው። እነዚህ ነገሮች ለእናንተ አዲስ የሚባሉ ነገሮች አይደሉም ማለት ነው። ሌላው ስለ ቴምፕሬቸር ስናይ ቴምፕሬቸር ላይ ፔጅ 12 መጻፋችሁ ላይ ያሉትን ፎርሙላ ያው መያዝ ይጠበቅባችኋል። ለምሳሌ ዲግሪ ሴልሲየስ which is equal to 5/9 into what ዲግሪ ፋራናይት -32 ነው። ይሄ ፎርሙላ በጣም የሚጠቅመን ነው። ሌላኛው ላይ ደግሞ ኬልቪንን ወደ እንትን ለመቀየር ዲግሪ ሴልሲየስ + what 273 something አለው። ዋናው ነገር ይችን መያዝ ነው። ስለዚህ ሁለቱ ፎርሙላ ብቻ መያዝ በቂ ነው። መጻፋቸው የሶስት ፎርሙላ ያደረገው ይሄኛው እንደገና ሪአሬንጅ አድርጎት ነው። ስለዚህ ግን እናንተ ያዛችሁ ዲግሪ ሴልሲየስ ወደ ፋራናይት ወይም ፋራናይት ወደ ዲግሪ ሴልሲየስ ለመቀየር ያስችላችኋል ማለት ነው። እነዚህ ሁለቱ ፎርሙላ ብቻ ትይዛላችሁ። ስለዚህ የኢንትራንስ ኤግዛም ጥያቄን ዘሆል 122 ጥያቄዎችን ስለሰራው ገብታችሁ ማየት ትችላላችሁ ማለት ነው። እንዴት አይነት ጥያቄ እንደምትጠይቁ በሰፊው ማየት ትችላላችሁ ማለት ነው። ሌላኛው ስለ አንሰርቲኒቲ ኢን ሜጀርመንት የምናየው ነው ማለት ነው። አንሰርቲኒቲ ኢን ሜጀርመንት ከማየታችን በፊት ድራይቭድ SI ዩኒቶችን እንይ። ድራይቭድ SI ዩኒት ለፈተና የሚያዘጋጁ ነገሮች አሉ። ከድራይቭድ SI ዩኒት በፊት ስለ ሞል የሆነ ነገር ልበላችሁ። ሞል ላይ ትንሽ ነገር እንገራችሁ። ሞል ብለን የምንጠራው ሁሉ ጊዜ ከአቮጋድሮ ነምበር ኢን ተርምስ ኦፍ ፓርቲክል ጋር 6.02 ታይምስ ዘ ፓወር ኦፍ 23 ጋር እኩል ነው። ይሄ ፓርቲክል ጋር እኩል ነው። ፓርቲክሉ ሜቢ አተም ሊሆን ይችላል፣ ሞለኪል ሊሆን ይችላል፣ ቲዝ ላይት ሊሆን ይችላል፣ ቲዝ ፎቶ ሊሆን ይችላል ማለት ነው። ላይት ማለት ነው፣ ፎቶ ማለት እንዲሁም ደግሞ አዮን ሊሆን ይችላል፣ አዮንስ ሌላኛው ኤሌክትሮን ሊሆን ይችላል ማለት ነው። እነዚህ ነገሮችን አንድ ሞል ብለን የምንጠራው ከ6.02 times the power of 23 ፓርቲክል ነው። ዘ ፓርቲክልስ ሜቢ አተም፣ ሞለኪል፣ ፎቶን ኢት ኢዝ ኢነርጂ እንዲሁም ደግሞ አዮን ሊሆን ይችላል፣ ሌላኛው ኤሌክትሮን ሊሆን ይችላል። ራሱ ይሄ አንድ ሞል ከምን ጋር እኩል ነው ማለት ነው? ከሞላር ማስ ጋር እኩል ነው ማለት ነው። ሞላር ማስ ጋር ተመሳሳይ ነው ማለት ነው። ይሄ ብቻ አይደለም። ፎር ጋዚዮስ ሰብስታንስ 1 ሞል ብለን የምንጠራው ለጋዝ ሰብስታንስ ከምን ጋር እኩል ነው ማለት ነው? ከ22.4 ሊትር ጋር እኩል ነው። ስለዚህ አንድ ሞል ስትባሉ ከ22.4 ሊትር ጋር እኩል ነው። በፓርቲክል ደረጃ ከዚህ ጋር እኩል ነው። እንዲሁም ከሞላር ማስ ጋር ተመሳሳይ ነው ማለት ነው። ጥያቄዎችን ሰርቻለሁ ኢንትራንስ ኤግዛሙ ላይ በደንብ አርጋችሁ ማየት ትችላላችሁ ማለት ነው ሌላው ስለ ድራይቭድ ኤስአይ ዩኒት ነው ድራይቭድ ኤስአይ ዩኒት ፈተና ላይ በደንብ ተጠይቃላችሁ ኢንትራንስ ኤግዛም ጥያቄ ላይ በደንብ ተጠይቃላችሁ በተለይ የቮሊዩም ማለት ነው ቮሊዩም ላይ በደንብ መለማመድ አለባችሁ ስለዚህ volume driver unit አለው ብዙ አይነት driver unitዎች አሉት ለምሳሌ ሊትርን ወደ ሴንቲሜትር ኪዩብ ሲቀየር 1000 ሴንቲሜትር ኪዩብ ነው ይሄም ደግሞ ከምን ጋር እኩል ነው ከ1000 ሚሊ ሊትር ጋር እኩል ነው ማለት ነው ሌላኛው 1 ሊትር ደግሞ ከምን ጋር እኩል ነው ማለት ከ1 ዴሲሜትር ኪዩብ ጋር እኩል ነው ማለት ነው 1 ሊትር ከ1 ዴሲሜትር ኪዩብ ጋር ተመሳሳይ ነው ማለት ነው እነዚህ ነገሮችን በደንብ አርጋችሁ መያዝ አለባችሁ ማለት ነው 1 ሊትር ማለት 1000 ሴንቲሜትር ኪዩብ ነው 1000 ሚሊ ሊትር ነው እንደልሶ 1 ዴሲሜትር ኪዩብ ነው ማለት ነው በተጨማሪ 1 ሜትር ኪዩብ ብለን የምንጠራው 1000 ሊትር ነው ማለት ነው 1000 ሊትር ነው 1 ሜትር ኪዩብ ከ1000 ሊትር ጋር ነው ስለዚህ ይቺን እንደ ቀልድ እንዳታዩት ብዙ ከፕሪፊክስ ጋር ያገናኙ ብዙ አይነት ኮንቨርዥን ይጠቀሙባታል ማለት ነው ለምሳሌ ለእናንተ አንድ ጠይቃችሁ ራሳችሁ ስሩት 1 ማይክሮ ሊትር ምን ያህል ሜትር ኪዩብ ነው ልትባሉ ይችላላችሁ 1 ማይክሮ ሊትር ምን ያህል ሜትር ኪዩብ ነው ስለዚህ ይሄን ለመስራት 1 ማይክሮ ሊትር ምን ያህል ሜትር ኪዩብ ነው ይተባለው የተጠየቀው ስለዚህ 1 ሜትር ኪዩብ which is equal to 1000 ሊትር ከሆነ 1 ማይክሮ ሊትር ማለት ማይክሮ means 10^-6 ነው ሊትሩ ምን ያህል ነው እንደማለት ነው ይሄን ክልክሎስ ታደርጉት ምን ይመጣ ማለት ነው 1 ማይክሮ ሊትር ብለን ጠራ ነው ከምን ጋር እኩል ይመጣ ማለት ነው 1 ማይክሮ ሊትር which is equal to ከ10^-9 ሜትር ኪዩብ ጋር እኩል ነው ማለት ነው ከ10^-9 ሜትር ኪዩብ ጋር ተመሳሳይ ነው ማለት ነው ስለዚህ ይሄ ማለት 1 ማይክሮ ሊትር which is equal to ከ1 ናኖ ሜትር ኪዩብ ጋር ተመሳሳይ ነው ማለት ነው ልዩነት የላቸውም ማለት ነው እንደዛ አድርጋችሁ ልትለማመዱ ይችላል ስለዚህ ዋናው ይሄንን አይነት አራቱንም ሪሌሽኖችን በደንብ ያዟቸው ስለዚህ ስለ ኮመን ፕሪፊክስ በደንብ ኮመን ፕሪፊክስ ብላችሁም ጠሯቸውን ይዋቸው ማለት ነው ሌላው መጽሐፋችሁ ላይ ፔጅ 16 ስለ ኮንሰንትሬሽን ሞላሪቲ ሞላሊቲ ዩኒት ይያለ የሚያግራችኋል እነሱ መያዝ አይተበቅባችሁ እንግዲህ ቲዮሪ ዩኒቷን ስለምትማሩ መያዝ አይተበቅባችሁ ማለት ነው ኦኬ ኮመን ፕሪፊክስ ስለምጠራቸው ቴራ ጊጋ ሜጋ ያን ፔጅ 17 ያሉትን እነሱን ፕሪፊክሶች በቃላችሁ መያዝ ትችላላችሁ ወደ ትክክለኛ ተመታች ሲገባ ስለ አንሰርቲኒቲ ኢሜጀርመንት የሚለው ነገር እንዴ 1.2.3 አንሰርቲኒቲ ኢን ሜጀርመንት ስንል አንሰርቲኒቲ ማለት ምን ማለት ነው አንሰርቲኒቲ ስንል this unexact ማለት ነው ትክክል ያልሆነ ማለት ነው ስለዚህ የአንድ ሜጀርመንት ኤረር አለ ማለት ነው ኢናኩሬት አለ ማለት ወይም ትክክል ያልሆነበትን ነገር የምናይበት ነው ማለት ነው ስለዚህ no measurement is exact ምንም አይነት ሜጀርመንት ኤግዛክት ነው ማለት አንችልም ምንም አይነት ትክክል ነው ማለት አንችልም ማለት ነው ማንኛውም ሜጀርመንት የራሱ የሆነ በውስጡ ኤረር ወይም አንሰርቲኒቲ ባለው አለው ሶ አንሰርቲኒቲ means this unexactness ማለት ነው an exactness ትክክል ያልሆነ ማለት ነው አንሰርቲኒቲ ማለት ስለዚህ ትክክል ያልሆነ ሜጀርመንት ሜቢ አንኤግዛክትነስ ሊከሰት የሚችለው በፐርሰኑ ሊሆን ይችላል ወይም ሰውየው ኤክስፐሪመንት ውስጥ ሲሰራ ሊሆን ይችላል ወይም the person do the measurement እንዲሁም ደግሞ the measuring device ሊሆን ይችላል ለቃችሁ ሊሆን ይችላል ሜጀር የምታደርጉበት እሱ ጋም ስተት ሊያመጣብን ይችላል ማለት ነው ለኛው environment እንደ ፋክተር ሊሆን ይችላል ለምሳሌ ቮሊዩምን ሜጀር ያደርጋችሁ ቴምፕሬቸር ቮሊዩምን ሊቀያይረው ይችላል ማለት ነው ምክንያቱም ኢንክሪዚንግ ቴምፕሬቸር ቮሊዩም ኢንክሪዝ ስለሚያደርግ environmentቱ ሌላኛው ፋክተር ነው ማለት ነው ብዙ አይነት ቫሪያብሎች አሉ ማለት ነው እነዚህ በእነዚህ አይነት መልክ አንሰርቲኒቲ ሊከሰት ይችላል ማለት ነው ስለዚህ how we can measure the uncertainty of measurement የአንድ ሜጀርመንት አንሰርቲኒቲ የምንለካው በሁለት አይነት ነገሮች ነው ማለት ነው የመጀመሪያው precision ይባላል precision and ሌላኛው accuracy ነው accuracy precision and accuracy ብለን የምንጠራቸው እነዚህ ሁለት ነገሮች ማለት ነው ለሚጠቅሙናል the uncertainty of measurement ይነግሩናል ለምሳሌ precision ስትሉ this closeness of each measured individual value. Closeness of each measured individual value. Individual value nacho. Ehno iyandandu metlekwacho individual values closed kaderegu more precise no malat no. Selezi sele precision sitayu normally mean deviation mesra malat no. Beyanagagar mesra malat no mean deviation. Deviation bisaru mean deviation kasarachu mental rate ramatu mean deviation kasarachut yachi reproducibility value bilen menterat wehim deviate metaregbat tinsh liyunet allech malat no lemsale and saw 8.72 ለካ ተብሎ ማለት ነው መጽሐፋችን ላይ አንድ አክቲቪቲ ያስቀምጡላችኋል ምንድነው የሚላችሁ የሆነ ኤክስፐሪመንት 8.72 ግራም ሜጀር አድርጉ ተብሎ የተለያዩ ሰዎች ሜጀር አደረጉ የመጀመሪያው ሰውዬ ምንድነው ያደረገው 8.72 እንዲሁም ደግሞ 8.74 በተጨማሪ 8.70 ለካ ሶስት ኤክስፐሪመንቶች ሞክሩ ሌላ ፐርሰን ደግሞ በተመሳሳይ ማለት ነው 8.5 ቢ ላይ ማለት ነው እንዲሁም ደግሞ 8.77 8.83 እንደዛ ነው ሌላኛው ሰው ይለካው አሁን precision እና accuracy ብለን የምንጠራው እያንዳንዱ measured የተደረገችው value ይሄ value አለ በእነዚህ values መካከል ያለው deviation precision ነው የሚገልጽልን ማለት ነው precision ይገልጽላል በእያንዳንዳቸው value መካከል ለምሳሌ በ8.72 እና በ8.74 መካከል የሆነ 0.02 ልዩነት አለ 0.02 አለ በ8.70 መካከል እና በ8.74 ማከም የሆነ ልዩነት አለ ስለዚህ በእያንዳንዳቸው ሜጀር በተደረጉ ቫልዩዎች ማከረ ያለ ዲቪዬሽን ፕሪሲሽን የሚገልጽልን ነው ማለት ነው አኩሬሲን ግን የሚገልጽልን ሚን ቫልዩ ነው ማለት ነው ሚን ቫልዩ ይሄ አክቹዋል ቫልዩ ይባላል አኩሬሲ means ሚን ቫልዩ close to actual value ከተሰጣችሁ ቫልዩ ወይም ለኩ ከተባለችው ቫልዩ ጋር አቨሬጅ ቫልዩ close ካደረገ ከቀረበ ሞር አኩሬት ነው የሚሆነው ነገር ታያላችሁ ማለት ነው ስለዚህ አንድ ጊዜ እስቲ የሁለቱ ሰዎች ብቻ ሰርተን ማየት እንችላለን ማለት ነው እስቲ precision እና accuracy እንዴት ነው መስራት የምንችሉት የሚሆነው ነገር ልንገራችሁ እሺ የሆነ ፐርሰን ሁለቱን ብቻ ፐርሰን A and ፐርሰን B ትዕዛዝ የተሰጣቸው 8.72 ግራም ለኩ ተብለው ነው እናንተ ላይ እስከ ፐርሰንት ዲ ድረስ ነው እየሰጠው እኛ ግን ሁለቱን ለመስራት እንድንመቸ ማለት ነው ትራያል ዋን ላይ ምንድነው ያደረጉት የመጀመሪያው ሙከራቸው ላይ ፐርሰንት ኤ 8.72 ለካ ሁለተኛው ትራያል ላይ ሙከራው ላይ 8.74 ለካ ሶስተኛው ሙከራ ላይ እንደያደረጉ 8.70 ለካ ፐርሰንት ቢ 8.5 ለካ 8.77 ሁለተኛው ኤክስፐሪመንት ላይ ሌላው ደግሞ 8.83 ለካ ማለት ነው በጣም ጥሩ እነዚህ ነገሮች በመውሰድ ለኩ የተባሉት ግን ወይ ሜጀር አድርጉ የተባሉት 8.72 ነው እቺ አክቹዋል ቫልዩ ትባላለች አክቹዋል ቫልዩ ብለን እንጠራታለን ስለዚህ የመጀመሪያ የምታደርጉት እናንተ ሚን ኦፍ ኤ የኤ ላይ ያለውን ሚን ተሰራላችሁ ሚን ኦፍ ኤ ተሰራላችሁ ወይም አቨሬጅ ቫልዩ ኦፍ ኤ ተሰራላችሁ ያ ማለት እያንዳንዳቸው መደመር 8.72 ሲደመር 8.74 ሲደመር 8.70 ደምራችሁ ለ3 ታካፍላላችሁ ለነምበር ኦፍ ትራያሉ ታካፍላላችሁ ማለት ነው እነዚህን ቁጥሮችን ሲደምሯቸው የምታገኙት ቫልዩ ሚን ቫልዩ ኦፍ ኤ ነው ማለት ወይም አቨሬጅ ቫልዩ ኦፍ ኤ ሆና ማለት ነው ይሄ የመጀመሪያችሁ ነው ስለዚህ ምን እናደርጋለን ማለት ነው እዚህ ላይ ሚን ቫልዩ ኦፍ ኤ እነዚህ ቁጥሮች ባንድ እንደምራቸው ሶሪ 8 point እንዲሁም ደግሞ ሚን ቫልዩ ኦፍ ቢን ተሰራላችሁ ሚን ቫልዩ ኦፍ ቢ መስራት ትችላላችሁ ማለት ነው ሚን ቫልዩ ኦፍ ቢ ሲሰሩ እሱ መደመር ነው ለ3 አካፍሉታላችሁ ለምሳሌ የመጀመሪያውን ስራ 8.72 ፕላስ እንዲሁም ደግሞ 8.74 ፕላስ 8.70 which is equal to 26 ይመጣል divided by 3 ታደርጉት 8.72 ታገኙ የዚህኛው ሚን Bilay yalı degmo sisaru mimetallahçu 8.50 plus 8.77 plus 8.83 ihen sitargu divided by what? 3 sitargu 8.7 tagenyallahçu 8.7 agenyachchu malatno. Look. Aun accuracy navuqachual. Which one more accurate? Yemiru neger sigersu mean value close to actual value. La actual value close kaderege keqerebe accurate yibala malat. Lemselezi person A accurate no. Neger gen precise la yihon ichilal. Selezi person A accurate no. Selezi accuracy lemesrat mean value direct seralachu ka actual value ga close kaderege more accurate no yemiru neger tmellisallachu malat no. Selezi ehe bezih yabak amalat no. Lelaw sele precision ለመስራት ግን mean deviation መስራት አለባችሁ መስራት አለባችሁ ማለት ነው የነነቸው ቫልዩ እንዳሉ ሆኖ ይሄንን ክሊን ላርግና እኔ precision ለመስራት ግዴታ ምን ማድረግ አለባችሁ mean deviation መስራት አለባችሁ mean deviation ስንል እዚች ላይ the summation of each individual minus mean value that divided by number of trial እንደዚህ ስታደርጉ ይነግራችኋል ይሄ ለፊዚክስ የሚጠቅማችሁ ማለት ነው ለምሳሌ ኤ ላይ ያለውን ሰው ሚን ዲቪዥኑን ስራ ብትሉ ማለት ነው ምን ታደርጋላችሁ ኢንዲቪጁዋል ቫልዩ መጀመሪያ የተሰጠን 8.72 ነው ሲቀነስ አቨሬጅ ቫልዩ 8.72 ነው ስለዚህ ሚን ቫልዩ ማለት ነው እሱን ተቀንስላታለች ሲደመር ሁለተኛው ትራይ ላይ 8.74 - 8.72 ላለው ማለት ሲደመር አሁን ቀጣይ መጨረሻው ትራያል 8.70 ሲቀነስ 8.72 ሚን ቫልዩ ነው መቀነስለት ከሁሉ ላይ divided by what number of trial 3 ነው ለ3 እናካፍላለን 8.72 ሲቀነስ ይሄ አብሶሉት ቫልዩ ውስጥ ነው ይሄም አብሶሉት ቫልዩ ሁሉም አብሶሉት ቫልዩ ውስጥ የምታስገቡ ለምን እንደሆነ ያን የምናደርገው ኤረር ቢሎ አኩሬት ቫልዩ ሊሆን ይችላል ወይንም አባቭ አኩሬት ቫልዩ ሊመጣላችሁ ይችላል ለኩ ከተባላችሁ ያነሰ ሊሆን ይችላል ወይም ይበለጥ ሊሆን ይችላል ማለት ነው ስለዚህ ይሄንን እናካፍላለን እቺን ስቀንሱ 0.02 ታገኛላችሁ እንደልሶ እዚ ላይ ስቀንሱ አሁንም 0.02 ታገኛላችሁ በድምሩ 0.04 አገኘው ማለት ነው ዲቪዥኑ 0.04 divided by what 3 ልናደርግ ነው ስለዚህ 0. Mean deviation of A ላይ ያለውን mean deviation ሲሰሩ ምን መጣ ማለት ነው 0.04 divided by 4 ነው ይሄ ይሄን ስታካፍሉት 0. ስንት መጣ ሲሆን አለማካፈል ትችላላችሁ ይሄን ከላይ ያለውን ቁጥር ብቻ ነው divided by 3 sorry ለ3 ትራይ ያለው አካፍል የተባለው ይሄን ስታካፍሉ 0.133 እያለ ይቀጥላል ማለት ነው 0.133 ይቺ ሚን ዲቪዥን ናት ማለት ነው ይሄ ለኤስ ሰራ ነው ለቢ ሰራ ደግሞ ሚን ዲቪዥኑን ተመሳሳይ ፎርሙላው ነው ማለት ነው ምን እናደርጋለን 8.50 - 8.7 የራሱ ሚን 8.7 ስለመጣለን ሲደመር 8.77 ሲቀነስ 8.7 የራሱ ሚን ነው ይሄም ፕላስ 8.83 ሲቀነስ 8.70 ነው ማለት ነው ከዛ እያንዳንዳቸው ያልን ቀንስ ነው ከዛ ይስቀንስ 0.2 አገኛለሁ እዚ ላይ ይስቀንስ ደግሞ 0.07 አገኛለሁ ሲደመር እዚ ላይ ደግሞ ብትቀንሱ 0.13 እናገኛለን 0.13 + 0.13 የመጨረሻውን ስቀንሷት ስለዚህ እነዚህ ድምሮችን መደመር እንችላለን እነዚህ ድምር መደመር ሲችሉ ይሄ 0.2 ሲደመር 0.2 0.4 አገኘው ስለዚህ 0.4 divided by 3 ስታደርጉ this ምን ይመጣ ማለት ነው 0.4 ለዚህ ተካፍሉ ስለዚህ 0.133 ያገኛችሁ ይሄኛው ሚን ዲቪዥኑ እና ይቅድም ያያችሁ ለ0.013 ሚን ዲቪዥን ስትወስዱ smallest mean deviation አነስተኛ ሚን ዲቪዥን ያለው most precise ነው ማለት ነው most precise ብለን እንጠራዋለን ላርጅ ሚን ዲቪዥን ያለው ደግሞ ምን ብለን እንጠራዋለን እሱ ይሄኛው ሊስት precise ነው ማለት ነው list accurate list precise መጥቷል ማለት ስለዚህ precision እና accuracy በዛይነ መልክ ታያላችሁ ማለት ነው ሌላው በእንትን ደረጃ እንግዲህ precision ብለን የምንጠራው ለምሳሌ በታርጌት ደረጃ እንደዛርጋችሁ ስላችሁ ብዙ አይነት ትሪያል ብትሞክሩ መጻፋችሁ ላይ ያለውን page ትዩኒዋል ላይ ማለት ነው ብዙ አይነት ትሪያሎች ልሞክሩ ይችላልጂ ታርጌት ቢሆን ለታርጌቱ የቀረቡ ብዙ አይነት ሙከራዎች ካሉ ያንንናችሁ ሙከራዎች ስብስባቸው እንደዚህ ቢሆን አሁን ይሄ ፕሪሳይዝ ነው ነገር ግን ለታርጌቱ የቀረበ ከሆነ ደግሞ ለታርጌቶቹ የቀረቡ ከሆነ ፕሪሳይዝ ኤንድ አኩሬት ልንል እንችላለን እንደዚህ አይነት ከሆነ ማለት ነው ይሄኛው አኩሬት ነው የሚባለው ለታርጌቱ ቅርብ ነው ማለት ነው ይሄኛው ደግሞ ታርጌቱ ጋር አልቀረቡም ነገር ግን ያንንናችሁ የወረወርናችሁ ስብስባቸው ተቀራርበዋል ማለት ነው እሱ ደግሞ ፕሪሲዥን ተብሎ ይጠራል ማለት ነው Okay, ሌላው ስለ significant figure ነው የምናየው significant figure ብለን የምንጠራው እንግዲህ ያንድ measurement precise ነው ወይስ አይደለም የሚለው ነገር እንዲሁም ደግሞ accurate ነው የሚለው ነገር ለመለየት ስንፈልግ ምን እንጠቀማለን ማለት ነው significant figure እናያለን ማለት significant figure it is digit ነው ኖርማሊ digit ነው ስለዚህ ምንድነው ነገር ሊነግረን የሚችለው correct indicates the precision of a measurement large significant figure ያለው more precise ነው ማለት ነው እንደገና ደግሞ አነስተኛ significant figure ያለው ደግሞ more accurate ነው ማለት ነው ስለዚህ በኢንስትሩመንት እና እንዲሁም ደግሞ በነምበር ደረጃ የምንገልጻቸው ነገሮች አሉ significant figureን ለማየት እኔ ዲጂት ነው ብለናል it is number ነው ግን zero significant figure ነው ወይስ አይደለም የሚለው ነገር በመጀመሪያ ማየት አለብን ማለት ነው እሺ ስለ ዜሮ ስናወራ ሶስት አይነት ዜሮዎችን በመጀመሪያ እንይ ዜሮ ቢፎር ነን ዜሮ ዜሮ ቢፎር ነን ዜሮ ነን ዜሮ እንግዲህ ዜሮ ፊገር የሚሆንበትና የማይሆንበት ነገር እንይ ዜሮ ቢፎር ነን ዜሮ ኖት ፊገር ነው ኖት ፊገር ፊገር አይደለችም ለምሳሌ 0.00125 እነዚህ ዜሮዎች ከነን ዜሮ ቀርሞ ስለመጡ ፊገሮች አይደሉም ፊገሩ የት ነው የሚኖር ማለት እነዚህ ብቻቸው ይሄ አንድ ነው ለኛው 0 ቢቲዩን ነን ዜሮ ከሆነች ነን ዜሮ በዚህ ሰዓት ፊገር ናት ዜሮ ማለት ነው ለምሳሌ 4.00456 ብንባል እነዚህ ሁለት ዜሮዎች በሁለት ነን ዜሮ መካከል ስላሉ አር ፊገር ናቸው አብረው ይቆጠራሉ 1 2 3 4 5 6 ብለን መቁጠር እንችላለን ለኛው 0 አፍተር ነን 0 ከሆነችም እንደላ ማለት ነው ፊገር ናት ትቆጠራለች ለምሳሌ 4.00000 የፈለኩትን አር ፊገር እነዚህ ነገሮች ሁሉ ፊገሮች ናቸው ማለት ነው ካውንት ይደረጋሉ 1 2 3 4 5 ብለን መቁጠር እንችላለን እስከዚህ 6 ማለት ነው ስለዚህ እነዚህኞቹ ቢፎር ነን 0 ኖት ፊገር ቢትዊን ነን 0 ፊገር after non zero figure ናት decimal place በኋላ ያለችው ማለት ነው ሌላም መጻፋቸው ያለችው ambiguity 0 ብለን የምንጠራት አለች ያ ማለት without decimal place ለምሳሌ 4000000 እንደዚህ ቢቀመጥ ምንም አይነት decimal place የማይኖረው ከሆነ ይሄ ambiguity of 0 ናት ማለት ነው ambiguity ናት ምክንያቱም ይሄን ያህል ፊገር አለው ብለን መናገር አንችልም ምክንያቱም ይሄን ነምበር ስታስቀምጡት አንደኛ ማድረግ ይችላል 40 times the power of ስንት አለ ማለት ነው እንደዚህ ተወስዱ 1 2 3 4 5 10 the power of 5 ማለት ይቻላል ስለዚህ ሁለት ፊገር አለው እቺ ብቻ ነው ማለት ይሄ አያገባም ማለት ነው ሌላ አይነት አቀማመጥ ይኖር ይችላል 4 times the power of 6 ላደርግ ይችላል it is one figure አለ ስለዚህ ብዙ አይነት አቀማመጥ ሊኖር ስለሚችል decimal place እስካልኖረው ድረስ ambiguity 0 ብለን እንጠራታለን ማለት ነው ስለዚህ ለመግለጽ ትከብዳለች ማለት ነው ይሄ ሌላኛው የፊገርና ምን ያህል ፊገር እንዳለው ወይም እንደሌለው ብለን እንጠራብን ነው ማለት ነው እስቲ የተወሰኑ ነገሮች ልንገራችሁ 0.004802 ምን ያህል ፊገር አለው እንዲሁ ደግሞ 6.834 ምን ያህል ፊገር አለው 5.2100 ወይም 5000 ምናምን የተሰጠን እቺ 5000 አይደለም 52100 ይሄ ተሰጥቷቸዋል እስቲ የነለች ነው ይሄ ምን ያህል ፊገር አለው ለምላችሁ እነዚህ ዜሮዎች አይቆጠሩም ስለዚህ ከዚህ በኋላ ያሉት ናቸው የሚቆጠሩት አራት ፊገር አለው ይሄንን ብትመለከቱም በተመሳሳይ ኦል ነን ዜሮ ነምበር ፊገሮች ናቸው ይሄኛውም አራት ፊገር አለው زرایز متوجهیم ambiguity نم. ممکنه تو این نیال فیگر آلو بله مورد آن نشلم. آن یه decimal place یل دوم. این نه نسیست. تا چه decimal place لمنور سلام ماینورو ambiguity نم. یه نیال فیگر آلو بله مورد آن نشلم ماله. اون دنیز آن نسیست. تا چه بدم تو. Okay. آن significant number مدمر وین مکننس اندیت نشلال لری میونه گرنی. به مکننس نه به مدمر کسی for addition and multiplication and division. Minta kamachu rounding rules chalu malatno. Round ila madrak minta kamachu rules chalu malatno. Yeme jemra usini for addition and subtraction. Malsach milyon chala. Bemindira makkameti alla bathimon nagarni. Lemsali 2.465 plus 2.62 plus 4.1 እንደዚህ ቢሰጣችሁ እናንተ መጨረሻ ላይ የምታገኙት መልስ ካልኩሌት አድርጋችሁ ካበቃችሁ በኋላ የምታገኙት መልስ ምን ያህል ፊገር አለው ብሎ የሚጠይቃችሁ አካባቢ ማለት ነው። ስለዚህ for addition and subtraction በዛን ሰዓት ምንድነው የምታደርጉት መልሳችሁ የሚሆነው after decimal place look መልሳችሁ መቀመጥ ያለበት after decimal place least digit ወዳለው round ይደረጋል ማለት ሊስት ዲጂት ያለው ነው መሆን ያለበት ሊስት ምን ነው ማለት ነው ዲጂት አፍተር ምን ዴሲማል ፕሌስ ከዴሲማል ፕሌስ በኋላ ሊስት ዲጂት ያለው መሆን አለበት ማለት ነው ሊስት ዲጂት እስቲ ለምሳሌ ይሄ ከዴሲማል ፕሌስ በኋላ 3 ዲጂት አለው ይሄኛው 2 ዲጂት አለው ይሄኛው ደግሞ 1 ዲጂት አለው ስለዚህ የኛ መልስ አፍተር ዴሲማል ፕሌስ 1 ዲጂት ነው ግዴታ መኖር ያለበት በመቀነስም በመደመር ጊዜም ይሄንን ሩል ተከታተላላችሁ ማለት ነው ስለዚህ ይሄን ቁጥር ዳይሬክት ደምረን ካበቃን በኋላ ለምሳሌ ይሄን ነምበር ደምራችሁ ካበቃችሁ በኋላ የሚኖራችሁ መልስ አለ ያ መልስ መቀመጥ ያለበት እንዴት እንደሆነ ላሳያችሁ ለምሳሌ ይሄ 2.456 plus no 2.465 plus 2.62 plus 4.1 ይሄ ቢሰጣችሁ የመጣልን መልስ 9.185 ነው ስለዚህ ይሄ ትክክለኛ መልስ ነው ማለት አይቻለም መቀመጥ ያለበት መልሱ ይችን ነምበር ራውንድ ታረጓታላችሁ ማለት ራውንድ አድርጋችሁት ምን ይመጣ ማለት ነው 9.2 ራውንድ አድርጋችሁት ስለዚህ መልሳችሁ ምን ያለበት ምርጫ ላይ ብታገኙ ይሄንን አትመርጡ መምረጥ ያለባችሁ እቺኛይቱን ራውንድ የተደረገችው ማለት ነው ስለዚህ ለአዲሽን እና ለሰብትራክሽን እቺን አይነት ሜትድ ተጠቀማላችሁ ማለት ነው ሁለተኛው በመልቲፕሊኬሽን እና በዲቪዥን ጊዜ ነው ይህን ሰዓት ለምሳሌ 2.456 times 2.44 ቢሰጣችሁ divide by what 6.0224 እንደዚህ አይነት የሚሰጥ How many significant figure will be your answer? Many hal dinoro ichilal. Many hal figure dinoro ichilal. Yen nant answer. Malasachu bitbalu. Mtadargut numberu bicha memelkat no. Be multiplication dum be division gizi. List katadarugu number shumakal. Anastenya figure yallo niza maato. Lebsahi 1 2 3 4 አራት ፊገር ጠቅላላ አርጋችሁ ይሄ 1 2 3 ፊገር አለው ይሄ 4 ፊገር አለው ይሄኛው ደግሞ 1 2 3 4 5 ፊገር አለው ስለዚህ መልሳችሁ ምን ያለበት ምን ያህል ፊገር አለው ለምላችሁ ካልኩሌት ማድረግ አይተበቅባችሁ ሲግኒፊካንት ፊገሩ ነው የምትጠይቁትና ስንት ፊገር አለው ብላችሁ መልሳላችሁ ባለ 3 ፊገር ነው ትላላችሁ ማለት ነው ይሄ በዛ አይነት መልክ ትይዛላችሁ ማለት ነው ሌላው የለሰናችን መጨረሻ ኤክስፐሪመንታል ሳይንስ የሚለው ማለት ነው እሱ ለእናንተ ስለ ሳይንቲፊክ ሜትድ ብቻ ማወቅ በቂ ነው ማለት ነው ሳይንቲፊክ ሜትድ ኤንድ ስቴፕ ብለን እንጠራቸው እነሱ ነገሮችን ትይዛላችሁ ከዛ በኋላ ያለው ብዙም የሚከብድ ነገር አይደለም ማለት ነው በቃላችሁ መያዝ ነው ማለት ስለዚህ ዩኒቷን በዛ አይነት መልኩ ከቨር እናደርጋታለን ስለዚህ ሳይንቲፊክ ሜትድ ሳይንቲፊክ ኖቴሽን ያው እንዴት ማስቀመጥ እንዳለብን ታውቁታላችሁ እሱን ችግር የለውም Chemistry as experimental science ከሚለው ውስጥ scientific method ልንገራችሁ scientific method ብለን እንጠራው research method ነው research የምንሰራበት method ነው ስለዚህ ብዙ analysis የምንሰራበት ነው so scientific method is a general approach to problem አንድ ፕሮብሌም አለ ለዛ ፕሮብሌም መፍትሄ ለመፈለግ ብዙ ሪሰርች ይሰራ ማለት ነው ያንን ሪሰርች ደግሞ ለመስራት ብዙ ስቴፖች አሉት ማነው አራት ስቴፖች አሉት ስለዚህ የመጀመሪያው ስቴፕ ፕሮብሌም ፋይንድ ለማድረግና ወይንም መፍትሄ ለማግኘት ማለት ነው የመጀመሪያው ኦብዘርቬሽን ነው ኦብዘርቬሽን የመጀመሪያ ስቴፓችን ኦብዘርቬሽን ነው ማለት ነው ስለዚህ ኦብዘርቭ የምናደርገው በሴንሶር ጋር ሊሆን ይችላል በኢንስትሩመንት ሊሆን ይችላል በአይናችን ሊሆን ይችላል ብዙ አይነት ኦብዘርቬሽን አለ ማለት ነው ስለዚህ ይሄ የመጀመሪያው ነው በመስማት ሊሆን ይችላል ኦብዘርቬሽን የመጀመሪያው ነው ማለት ነው ኦብዘርቭ ካደረጋችሁ በኋላ you have to make hypothesis ታዘጋጃለህ ሃይፖቴሲስ ብለን የምንጠራው this tentative explanation ብለን የምንጠራው ሊቀየር የሚችል ዓለም ደግሞ ግምታዊ ማብራሪያ ነው ማለት ነው ግምታዊ ማብራሪያ ይሰጣል ኦብዘርቭ ባደረግነው ልክ ግምታዊ ማብራሪያ እንሰጣለን ማለት ነው ሁለተኛው ስቴፕ ነው ሶስተኛው ስቴፓችን የሚሆነው ማለት ነው ኤክስፐሪመንት ነው ፎርሙሌት ኤክስፐሪመንት ነው እዚህ ላይ ኤክስፐሪመንት ሰራላችሁ ማለት ነው ኤክስፐሪመንት ነው ይሄ ኤክስፐሪመንት ሜቢ ፖዚቲቭ ቫልዩ ኖራችሁ ይችላል ፖዚቲቭ ፊድባክ ሊኖር ይችላል አለም ደግሞ ኔጌቲቭ ነው ይችላል በገመታችሁት መልክ ላይ መጣ ይችላል አለም ደግሞ ትክክልም ሊመጣ ይችላል ማለት ነው ስለዚህ ትክክል ካልሆነ ሌላ ኤክስፐሪመንት ሰርታችሁ ወደ ኦብዘርቬሽን ልመልሱት ትችላላችሁ ማለት ነው ይሄ ሌላኛው ነው የመጨረሻው ፎርሙሌት ሎው ኤንድ ቲዮሪ ነው ሎው ኤንድ ቲዮሪ ስንል ሎው ብለን የምንጠራው ብዙ ጊዜ ለምሳሌ ዳልተን ሎው እንላለን እንዲሁም ደግሞ ኒውተን ፈርስት ሎው ሰከንድ ሎው እያልን እንጠራቸዋለን እንደነዚህ አይነት ሎዎችን አንድን ኤክስፐሪመንት ከተሰራ በኋላ እነዚያን አይነት ሎው ፎርሙሌት ይደረጋል ማለት ነው ቲዮሪ ብለን የምንጠራው it is method of communication ነው ለምሳሌ በፔፐር መልክ የሆነ ጥናት በፔፐር መልክ ይቀርባል ማለት ነው ስለዚህ እሱ ነገር አለ እነዚህን አራት ስቴፕ ኦርደራችሁን ተጠብቃችሁ ትይዛላችሁ ኦብዘርቬሽን this hypothesis and experiment ለኛ ደግሞ ሎው ኤንድ ቲዮሪ እነዚህን ተያዛችሁ በቂ ነው ማለት ነው ስቴፓችሁን ኢንትራንስ ኤግዛም የምትጠይቁት ስለዚህ ይንቷን ይሄን ይመስላል ሳም ስኪል ኤክስፐሪመንታል ስኪል ኢን ኬሚስትሪ የሚለው ነገር ማንበብ ትችላላችሁ ላብራቶሪ ሴፍቲ ሩል ምናምን ነው የሚለው እሱ ዳይሬክት ንባብ ነው ስለዚህ ምንም አዲስ ነገር የምጨምርበት ነገር የለም ማለት ነው ዩኒቱ ቶታሊ ሰርቼላችኋለሁ ከኤሌክትሮማግኔቲክ ራዲሽን በኋላ ያለውን ቶታሊ ስለተሰራ ገብታችሁ ማየት ትችላላችሁ እንግዲህ ቸር ሰንብቱ የዛሬ ዩኒቷን ጠቅለል ባለ መልኩ ይሄን ይመስላል ማለት ነው ኢንትራንስ ኤግዛሙ 22 ጥያቄ በ6 አመት የመጡትን ማለት በ6 አመት ሳይሆን በ7 አመት ውስጥ የመጡትን ጥያቄዎችን YouTube ቻናሌ ላይ ጭኝላችኋለሁ ማየት ትችላላችሁ ቸር ሰንብቱ ኮሜንት ካላችሁ አስተያየት ስጡኝ አመሰግናለሁ